قاتيچ زر زرم ارا قطرله انا طابيا سي ودي شلاص انساله تبا قني جوان يتاممچو تفوسالچ على امين اني لج نچ بيه بقني جوا لاي يا نرف چگر يالبات اغزابير كزي ساعه جمرو انسچوالو بلو يغزابير سو ይናገራል ይሄው ላመሰግን አመስግኑልኝ ይያሉ ነው ክብር ለኢየሱስ ይሁን ዛሬ ያላችሁ ዝሩ ተባለ ሐሙስ ዘራለሁ አልኩና አሁን ባለ ሁለት ቤት ባለ ቤት አድርጎኛል አንዱ ሀያት ነው የገዛሁት ሁለተኛው ደግሞ ኮዬ ነው አምኝ ጻፍኩኝ የምፈልጋቸው ማለት ነው በአመቱ እግዚአብሔር ቤት ሰጠኝ ቤት ነበር ጥያቄ 5900 ብር ገባልኝ ትንሽ ቆይቶ ደግሞ 1400 ምናምን ብር ገባልኝ 12600 ብር ላከልኝ ጃንዋሪ 10 ላይ ደግሞ 16000 ብር ገባልኝ እንደገና ለብዙዎች በረከት ያመጣና በጉጉት የምትጠብቁት በ400 ቁጥር ላይ ለአጋሮች በቀጥታ ስርጭት የሚጸለይበት ልዩ ፕሮግራም እኔ አርብጧት ሰራ ቦታ ሂጄ አስፈቅጄ ለሰው ቢሮ ጋጣር ግቤ ብር ለንግድ ከመና ብዬ አስፈቅጄ አውቄ ሄድኩኝ እጀ ቦሌ አትላስ ብራንች ላይ ንግድ ባንክ ላይ አራ ቁጥር ላይ ዘርዘር እና ደስ የሚል ነገር ቢኖር ልክ ቃል ሲያወጣ እሺ ብዬ ጣት እጀ ዘርዘር አራ ቁጥር ላይ አሜን ይያልክ አሜን ይያልክ ሲሜ አልጠራ እከል አላለም አሜን አርቱ ልክ ባንደኛ ወር በኋላ አንድ ወር በኋላ በቃ ውስጤ የሆነ ነገር እየተሰማኝ ሐኪም ቤት እንዲዳለች አራ ስራይ ነው የሚያደርገው ጤና ጣቢያ ሲሄድ ስትመረ ሽንቷ ወስዶ ሲመረመሩ ማለት ወዲሽ ለጽንሳለ ተባለ ቆይ እስቲ ዘሪቼሊ ብዬ ከአዋሽ ባንክ 400 ብር ትራንስፈር አረኩና 3 ሰዓት ላይ እኔና ባለቤቴ ተንበርክከን ከቴሌቪዥን ጋር ጸለን 5900 ብር ገባልኝ ትንሽ ቆይቶ ደግሞ 1400 ምናምን ብር ገባልኝ 3500 ብር ገባልኝ አሁን መጀመሪያ ያው ልጄ ታማብኝ ነው ዘር በሚዘራ ጊዜ እኔም ቴሌቪዥኑ ስር ፎቶዋን አርጌ ጸለኩ አሁን ተንበርክከ ስለስጸልይ ጸለኩ አኝ ጆአኔ ታመመቹ ተፈውሳለች አለ አሜን እኔ ልጅ ነች ብዬ እናትየው ፎቶ ይዘዋል በቀኝ ጆአ ላይ የነርቭ ችግር ያለባት እግዚአብሔር ከዚህ ሰዓት ጀምሮ አንስቼዋለሁ ብሎ የእግዚአብሔር ሰው ይናገራል ይሄው ላመሰግን አመስግኑልኝ ይያሉ ነው ክብር ለኢየሱስ ይሁን ቀጥታ ስርጭት ነበር እሱን ያያየው ያያየው ከሱ ጋር ያያየን ከወንድሜ ጋር ከቤተሰቦቹ ጋር ያያየን ነበርና ከአካውንቴ ላይ ብር ከገባ ብዬ ጻፍኩትና ስክሪንሾት አርጌ አስቀመጥኩት ለማስገባት ወይ ከ800 ብር ለማስገባት አይደለም እንዲው ኖርማል ለማስቀመጥ ነውና ጃንዋሪ 8 ላይ ከውጭ ሀገር 12600 ብር ላከልኝ ከዛ በመቀጠል ደግሞ ጃንዋሪ 1 ቀን አድሮ ጃንዋሪ 10 ጃንዋሪ 10 ላይ ደግሞ 16000 ብር ገባልኝ እንደገና ዘር ያላችሁ ዝሩ ተባለ ሐሙስ ዘራለሁ አልኩና አሁን ባለ ሁለት ቤት ባለ ቤት አድርጎኛል አንዱ ሀያት ነው የገዛሁት ሁለተኛው ደግሞ ኮዬ ነው 400 ቁጥር ላይ ዘርዝሩ የሚል እዛ ያለው ነው ይሄ ነገር የመጣው ማለት ነው በጣም ደስ አለኝ እግዚአብሔርን አመሰግንኩኝ ከዛ በኋላ 400 ቁጥር ላይ የምትፈልጉትን ነገር በፖስታው በጀርባው ፖስታ ጻፉ አለ እግዚአብሔር ሰው ሽብዬ አምኝ ጻፍኩኝ የምፈልጋቸው ማለት ነው ከዛ በኋላ በአመቱ እግዚአብሔር ቤት ሰጠኝ ቤት ነበር ጥያቄ ሰላም ሰላም እንደምን አላችሁ የተወደዳችሁ የአኖይንቲንግ ቲቪ ቻናል ቤተሰቦች ሁላችሁንም በጌታ በኢየሱስ ክርስቶስም ሰላም አላችኋለሁ እንግዲህ አሁን በፊታችን የካቲት 29 ማታ አርብ ምሽት ልክ 3 ሰዓት ላይ እንደተለመደው በ400 ቁጥር ሁላችን የምንባረክበት ልዩና ድንቅ የታምራት ጊዜ እግዚአብሔር አምላክ አዘጋጅቷል ምስክርነቱን እንደሰማችሁት ብዙ ሰዎች 400 ቁጥር ላይ ዘርተው ተአምራት ሆኖላቸዋል አዳዲስ ነገር በህይወታቸው መጥቷል የእግዚአብሔር እጅ ተገልጦላቸዋል ብዙዎቹ ተፈውሰዋል ብዙዎቹ የድህነት ቀንበር ተሰብሮላቸው እግዚአብሔር በሚሊዮኖች ባርኳቸዋል ይህ የሰማይ ኪዳን እግዚአብሔር አምላክ አድርጋለሁ ያለውን የሚያደርግበት ልዩ በረከት የሚገለጥበት ስለዚህ በፊታችን የካቲት 29 ቀን አርብ ምሽት ከምሽቱ 3 ሰዓት ጀምሮ ሁላችንም በፊት እንደምናደርገው ዘሮቻችንን በእጆቻችን ይዘን 400 ቁጥር ላይ የምንፈልገውን እግዚአብሔር እንዲያረግልን የምንፈልገውን ጽፈን አዘጋጅተን በቴሌቪዥኑ ስክሪን ፊት አዘጋጅተን ሁላችንም በዛች ምሽት ተአምራት የምንጠብቅበት ጊዜ ነው። በዚህ ጊዜ እግዚአብሔር እንደዚህ አለኝ በረከትንና ገናናነትን ለህዝብ ያደርጋለሁ ብሏል። ማንኛውም ዘር ይዞ ለተዘጋጀ ሰው እግዚአብሔር አምላክ እንደተለመደው ከተለመደው በላይ ተአምራት የሚያደርግበት ጊዜ ነው።
سلزي يكاتيت حازتين مشت لي يتزقو بالروج ميكفتو بات اكزيابي هير كدهنت وده بلتقنا يميامت أبد كعمد اكزيابير عملاك كف كف يميادر قبت يالتمو اللسوس الوتوشن يميما اللسبت عاس دنات اكزين بشتاو تشلو ميفووسو بات سلزي بزي جزي زرو تشاتشون عزقايش تاتشو هل جزين دمت تادرقوت اكزيابير لليلوشو يادرقون تأمرات يمتقبلو بات جزين እግዚአብሔር ይባረክ ከመስክርነቶች እንደሰማችሁት ብዙ ሰዎች በስልክ እየደወሉ ወዲያው ባለፈው የሆነላቸው ሁሉ ሲመሰክሩ ነበር ተራው ያንተ ነው ተራው ያንቺ ነው በዚህኛው ፕሮግራም እግዚአብሔር ለሰው በጣም ግራ የሚያጋባ እጅ ባፍ ላይ የሚያስጨን ተአምራት የሚያረጋግበት ጊዜ ነው ሁላችሁም ተጋብዛችኋል የካቲት 29 አርብ ምሽት ከ3 ሰዓት ጀምሮ እንገናኛለን እግዚአብሔር ይባርካችሁ እስከዚያው መልካም ቆይታ ይሁንላችሁ ተባረኩ ለብዙዎች በረከት ያመጣና በጉጉት የምትጠብቁት ባራመቱ ቁጥር ላይ ለአጋሮች በቀጥታ ስርጭት የሚጸለይበት ልዩ ፕሮግራም አርብ ይካተታል 9 ከምሽቱ 3 ሰዓት ጀምሮ በቀጥታ ስርጭት ይተላለፋል